يسيون ساتون سكايون يايج لفترة تولو دنجلو يتازنالج باين مرتون داين كريستوس لمنيلن مريم فترة እያንዳንዳችን ስማችንን ተክተን መንበብ አለብን መጽሐፍ ቅዱስ አዳም ወይ ወዴት ነህ ያለ አምላክ እገሌ ወይ ወዴት ነህ እገሊት ወይ ወዴት ነሽ ይለናል እያንዳንዳችን አንዳንድ ሰው የሰራው ይሰራና ሰይጣን አሳስቶ ነው ይላል እርግጥ ሰይጣን ያስታል ግን አዳምና ሔዋንን አንገታቸውን ይዞ በግድ እጸ በለስ አላጎረሳቸው ሐሳብ አቀረበላቸው ወደው ፈቅደው የበሉት ራሳቸው ብዙ አይነት ትምህርት ያስተማሩዋል አንዳንድ ሰው ለራስ ከተናዘዝክ እግዚአብሔር ፊት ካለቀስክሱ በቂ ነው ሚላል ግን ሰው ኃጢአቴን በቀጥታ ለምን አልነግረውም ሲል በዚህ ጥያቄ ውስጥ ይገርማችኋል ትዕቢት አለ ማለት ኦርቶዶክሳዊ ቤተክርስቲያናችን ስርዓት መመናል ሰው ኃጢአቱን የሚናዘዘው 3 ጊዜ ነው ስንት ጊዜ 3 ጊዜ እያንዳንዳችን ቁጭ ብለን ራሳችንን ለንስሐ መገምገም አለብን ንስሐ ግቡ የሁሉ ጊዜ ትምርት ነው ብዙዎቻችን ግን ንስሐ ግቡ ሚለውን ቃል ሰምተን አንገማው ምንድነው ምክንያቱ ጣላት የሆነ ይበሉስኪ በወድቅ እነሳለሁ ወድቅ ያስጨንቃል ልክ ነው ኃጢአት ያስጨንቃል ሰላም ይነስ ግን ከኛ ኃጢአት በላይ የማን ምህረት ይበልጣል የእግዚአብሔር የእግዚአብሔር ምህረት ባህር ነው መመና ወቃጭቃውስ ሊገባ ጣላችሁ ትሄዳለህ አረከርታ አርጉልኝ ቋንጭካ ውስጥ እንደፈለገ ምሸት ነገሮስ ቢገባ ጥለን ይላል እጃችንን ከተን ምን እንለዋለን ለምን ወርቅ ነው አይደል እንዴ ገንዘብ እኮ ነው ወጣበት እኛ እኮ ከወርቅ በላይ ነን ለእግዚአብሔር ወርቅ የተገዛው በገንዘብ ነው እግዚአብሔር ግን እኛን የገዛን በምኑ ነው ስለዚህ በእውነት የተነሳ ከራቀ ከስጋው ደሙ ከራቀ አባቶቹን ከተላ ወደ እግዚአብሔር መንግስት መግቢያውን ቁልፍ ነው ያጣው ሰይጣን ይህን ስለሚያውቅ የቅጥለተ ዘካርያስ ዘመን ነው የካህን መገደል የካህን መጠላት ዘመን ነው የመጨረሻው ዘመን ሰው ንስሐ እንዳይገባ ነው መገና የፈለገ ካህን በደለኛ ቢሆን በካህን አድሮ የኃጢአት ይቅርታ የሚሰጠው ማን ነው እግዚአብሔር አሁን ይህን ትምህርት የምንማረው መገና ለጠቅላላ እውቀት አይደለም እዚህ ቅጥረ ቤተክርስቲያን ውስጥ ያለ ሰው ብቻ ንስሐ ቢገባ በአገራችን ያለውን መከራ ማብረድ ይችላል። ኃጢአቱን የሚሰውር አይለማም ይላል ጠቢቡ ሰሎሞን። ኃጢአቱን የሚሰውር አይጸድቅም ማለት ነው። አይለማም አይጸድቅም ነው ለተከለ። ኃጢአታችንን ስንገልጠው እግዚአብሔር ይሸፍነዋል። ስንሸፍነው እግዚአብሔር ይገልጠው። እሳቸው እኮ ይበቁላቸው። እሱ እኮ አዋቂ ነው። እሱ እኮ ዘማሪ ነው። እሱ እኮ አጥማቂ ነው። እሳቸው እኮ ሰባኪ ብሎ ነገር የለም። ኃጢአት ወግታ ያጣለችው የለም። እግዚአብሔር እንደው ይቅርታ አርጉልኝ እውነት ይሁን ሸት አላቀም አንዲት እናት ካህን ፊት ቀርበው ምናሉ ይባላል እንደው በሰንበት ቆሎ በልቻለሁና እንደው ወፍጮ ማስፈጨት ይሆንብኝ ይሆናል ይባላል እስቲ እንደው እግዚአብሔር ያሳያችሁ አሁን አገሬ በጠበጠ ወፍጮ ነው ሰጣጣ ቁጭ አርገምታለሁ ይሄ አይሁድ ጸባይ ነው አይሁድ ክርስቶስ ምን ይላቸዋል ግመልን የምትውጡ ትንኝን የምታጠሩ ይላል ግመልን ምን የምትውጡ እንደ ግመል ያለውን አጥያ ደብቃችሁ ተቃቅማም እውነት አሁን ያሉት እስራኤል የሄዱ የጎበኘ ሰው ካለ መመና እስራኤላውያን አሁን ያሉት እስራኤላውያን ምን ያህል ወግ እንደሚያጠቁ ልንገራችሁ ህንጻ ሲወጡ ሊፍት አለ አይደለም መውጫው አይደለም በሊፍት ሲወጡ ሰንበት ከሆነ ለምሳሌ ሰባተኛ ፎቅ የሚወጣ ሰው ሰባት ቁጥርን በጣቱ መንካት አለበት አይደል ከነከው ሰንበት ማፍረስ እንዳይሆንብኝ ብለው የሰንበት ሊፍትም ይባላል ለብቻ በየፍሎሩ ይሄደ ቢቆም ማለት እሱ ከሌለ ሰው ይጠሩና አባክን ካልኝ ይላል ማናጥያት ውስጥ እንዲገባ ማለት ነው ምን አይነት እንደው ዘይ ራሳይ እንዲህ ያይሁድ ጸባይ አለዋል ትጥቃቅኑ ናጥያት እየነቀሰ ትልልቁን የሚሰራ በእውነት በግልጽ ተናዘ ሰላም ለማግኘት እግዚአብሔር ወቸውነት ይላል Thank you.
መንፈስ ቅዱስ አሃዱ አምላክ አሜን እናማት ሁላችን በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ሁሉ ለባህሪ እግዚአብሔር ስሙ የተመሰገነ ይሁን እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን እንዲያስተምረን እንዲመክረን ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን በቀረችን አጭር ጊዜ ደግሞ በሐዋርያት ሥራ ምዕራፍ 3 ከቁጥር 20 ላይ የሚገኘውን ኃይለ ቃል መነሻ አድርገን እንማራለን የትምህርታችን ርዕስ የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ የሚል ይሆናል በዚህ ቃል መነሻነት እንማራለን እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን መቼስ መመናን ቀደም ባለው ትምህርትም አሁን ሲዘመር በነበረው ዝማሬም በተደጋጋሚ ስለ ንስሐ ሲነገርም የሰማነው አይደለም መቼም ንስሐ ሁሉ ጊዜ ያስፈልጋል ነገር ግን ከመቼውም ጊዜ በላይ ደግሞ ለእኛ ንስሐ የሚያስፈልግበት ዘመን ላይ ነን አይደለም አዎ በሀገራችን በቤተክርስቲያናችን በዓለማችን እየሆነ ያለው ምናየው ነገር ሁሉ የማንን ምህረት የሚፈልግ ነው የእግዚአብሔር ምህረት ሰው የቱንም ያህል ቢሞክር ሊያስቆመው የማይችለውን ችግር ሁሉ ሊፈታ የሚቻለው ማን ነው? ሚገርማችሁ በቅርቡ በዓለማችን አውስትራሊያ የምትባል ሀገር ከፍተኛ ሰደድ እሳት ተከስቶ እንደነበር ሰምተናል። በዚህ ሀገር እንግዲህ ዘመኑ በሚጠይቀው ስልጣኔ በቴክኖሎጂ ከፍተኛ ደረጃ ላይ የደረሰች ሀገር ናት። በሀብትም በጣም ከፍ ያለች ሀገር ናት። በስፋትም በሁሉም ነገር የሚጠቀስ ብዙ ሰው እዚያ ለመኖር ከሚመኛቸው ሀገራት አንዷ ናት አውስትራሊያ። ግን በሚያስደንቅ ሁኔታ በሺ የሚቆጠሩ እንስሳት በመቶዎች የሚቆጠሩ ሰዎች የሞቱበት የቆሰሉበት እጅግ ኃይለኛ ሰደድ እሳት ተከስቶ ነበር። በዚህ ሰደድ እሳት የሌሎች ሀገራት ሁሉ እርዳታ ተጠይቆ ብዙ ዘመኑ የሚጠይቀው ቴክኖሎጂ ሁሉ ተሞክሮ እሳቱን ለማጥፋት ብዙ ጥረት ተደርጎ ነበር ሊጠፋ አልቻለም። እግዚአብሔር ያነደደውን ሰው ያጠፋል? አይችልም። ከብዙ ችግር በኋላ የሚገርማችሁ የዚህ ሀገር ሰዎች የሚበዙት እግዚአብሔር የለም ባዮች ናቸው። ፈጣሪ የለም ባዮች ናቸው። በእግዚአብሔር አያምኑ። ግን ነገሩ ከአቅም በላይ ሲሆን መንግስት አፍ አውጥቶ በቃ ከዚህ በኋላ ጸሎት ብቻ ነው የሚያስፈልገው። ምንድነው የሚያስፈልገው? ይህን ልክ ሲያምኑ ከየት መጣ የማይባል ዝናብ ዘንቦ እሳቱ ጸጥ አደረገው። ይገርማችሁ በእውነት በዚያ የነደደውን እሳት ያበረደ አምላክ በሀገራችን ያለውን እሳት ያበርድልን። አሁን ዘመኑ የንስሐ ዘመን ነው። ምእመናን ለሁላችን ንስሐን ያደለን የመጽናናት ዘመን እንዲመጣላችሁ ምን አድርጓል ሐዋርያው? ንስሐ ግቡ። መቼስ በቤተክርስቲያናችን ስለ ንስሐ ሳይሰበክ ቀርቶ አያውቅም። ወንጌል በሚነበብ ጊዜ ሁሉ የሚታወጀው አዋጅ መንግሥተ ሰማያት ቀርባለችና ምን አድርጉ ነው? ንስሐ ግቡ ነው። ያው እኛም ከንፈር እንመጣለን ንስሐ እንገባም እንጂ። ስለዚህ ስለ ንስሐ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ምእመናን ንስሐ ማለት ግዕዝ ነው፣ በአማርኛው ጸጸት ማለት ነው። ብዙ አንገባበት በመጽሐፍ ቅዱስ ቅድም መምህር ሲያስተምሩ እንደሰማችሁት እግዚአብሔር ተጸጸተ፣ እገሌ ተጸጸተ የሚል ቃል ተጽፎ ይገኛል። ተጸጸተ የሚለውን ቃል በግዕዙ ሄዶ የሚያነብሰው ንስሐ ነው የሚለው። ንስሐ ማለት ጸጸት ነው። ይህንን ጸጸት እግዚአብሔር ለሁላችን ያድነን። ንስሐ ጸጸት ከሆነ ምን አይነት ጸጸት ነው? ሰው መቼስ በሆነ ባልሆነው ሲቆጭ ነው የሚውለው ቀኑ ሙሉ። እንዲህ ባላደረግኩ እንዲህ ባደረግኩ ስንል ለምንውለው ምንድን ነው? እግዚአብሔር የሚፈልገው ንስሐ ሰውን ወደ መዳን የሚያደርሰው ለመንግሥተ ሰማያት የሚያበቃው ንስሐ ምንድን ነው? ይህን ነው ዛሬ የምንማረው። ይህ ንስሐ ምእመናን ሰው ኃጢአት ሰርቻለሁ፣
አምላኬን በድየዋለሁ አሳዝኛለሁ ብሎ ከልቡ ሲያምን ያንሳ ይባላል። ኃጢአት እንግዲህ ከኛ መካከል ንስሐ መግባት የሌለበት ሰው የለም። ምክንያቱም ከኛ መካከል ኃጢአት የሌለበት ሰው አለ የለም። እንደው መከራከር ያማረው ሰው እኔ ኃጢአት የለብኝም ካለ እንኳን ኃጢአት የለብኝም ማለት ራሱ ኃጢአት ነው። ሌላውን ተውት። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ስለዚህ ኃጢአት የሌለበት ሰው የለም። በቀን ውስጥ ብዙ ኃጢአት እንሰራለን። ሰው በግብር የሚፈጽመው ኃጢአት አለ። ሊሰርቅ ይችላል፣ ሊያመነዝር ይችላል፣ ሊገድል ይችላል። ብዙ በግብር የሚፈጸሙ ኃጢአቶች በቀን ውስጥ እንሰራለን። ግን ደግሞ ሰው በግብር ኃጢአት ሳይሰራ ሳይሰርቅ ሳይገድል ሳያመነዝር እንደ እጁን አጣምሮ ቢውል እንኳን በአንደበቱ ደግሞ ብዙ ኃጢአት ይሰራል አይሰራም? በቀን ውስጥ ብዙ የምንናገረው ቃል ውስጥ ከቃል ብዛት ኃጢአት ሳይኖር አይቀርም ይላል መጽሐፍ ቅዱስ። ብዙ በተናገርን ቁጥር ብዙ ኃጢአት እንሰራለን። እንዋሻለን፣ እናማለን፣ እንሳደባለን። ሐሜት አያድርግብኝ እንጂ ብለን እናማለን። አናማ ይሄ ራሱ ምንድን ነው? ሐሜት አንዳንዴ ሰው እጁን ታጥቦ የሚሰራ ኃጢአት አለ። እንደው እኔ አማሃት በሉኝ እንጂ ብሎ ማማት ሐሜትም አይደለም። በቀን ውስጥ በአንደበታችን ብዙ ኃጢአት እንሰራለን። ደግሞ አፋችን ተለጉሞ ብንውል ደግሞ ዝም ብንል በሐሳባችን ስናወጣ ስናወርድ ኃጢአት ብዙ ኃጢአት እናስባለን አናስብም? ስለዚህ ከኛ መካከል ኃጢአት የሌለበት የለም። እግዚአብሔር በዓይነ ምሕረቱ ይመልከታል። ስለዚህ ኃጢአት ሰርቻለሁ ብለን ስናምን ይህ ንስሐ ይጸጸት ይባላል።